የኔ ትክክለኛ ቁጥሬን ፍቅር ታውቀዋለች። ቴሌግራም አይደለም እኮ የምጠቀም እኔም እኮ ነግሮ እያሰብ ነው። ታውራ ነገር ምታልበሰብስ እየነገርኩ እኮ ላብራራለን። ቁጥሩ ያንቺ ነው፣ ቁጥሩ ያንቺ ነው፣ ቁጥሩ ያንቺ ነው። የሚጠቀምበት እሱ ነው፣ የሚጠቀምበት ዋትሳፕ እና ሲቀጥል እንደምንፈልገው አልካድኳችሁም። ቅድምም ተናግሬያለሁ፣ ይሄ ቁጥር የልጄ ነው፣ የሚጫወትበት የነበረው ነው እሱ ቴሌግራም እና ዋትሳፕ የሚጠቀምበት። ሲቀጥል የኔን ቁጥር ደስታችሁና ፋይንድ አውት አድርጉ ብያለሁ። እሱን ቁጥር ቤቢሱ ስተለምዶብኝ ያስተጋባል። ወርጄ ልግባ ምን እንደምታደርግ ልንገርህ። ስልክህን እንዳያስተጋባ ስልክህን እንደዚህ አጥፋውና አብረው አያስተጋባም። ዝም በይ ሚውት። የምትጠየቂውን ነገር መልሰሻል። በእናትሽ አንቺ ሚውት አድርግ። እንደ አንቺ ሚውት አድርጊ። በቃ እሱ ያቀረበው ሀሳብ ስላለ እኔ ለእሷ ሴት ነች፣ ሴት በመሆኗ ከጎኗ ነኝ። አንድ መልስ የምሰጠው ለእሱ ለጠየቀኝ ነገር ደቂቃ ሰተ ነው። አንድ ቆይ አብነት ልጨርስ ወንድሜ። ምን አለ መሰላችሁ ያለው ነገር ቪዲዮ እንዳለው ሁሉም ነገር ማንኛችንም ጠንቅቀን እናውቃል። በተደጋጋሚ እየተናገርኩት ነው። እዚህ ጋር ልንነጋገር የገባ ነው አድርገሃል አላደረክም፣ በቪዲዮ አስፈራርተሃል አላስፈራራህም በሚለው ሳይሆን ስለ ቴክስቱና ቁጥሯን ለማረጋገጥ። ልጅቷ ቁጥሩ የኔ ነው አንድ ሁላችሁ የምትሰሙት ስገባ ጀምራ ቁጥሩ የኔ ነው ዋትሳፕም ቴሌግራም የሚጠቀምበት የልጅ ቁጥር ነበር፣ ዋትሳፕም ቴሌግራም የሚጠቀምበት እሱ ነው አለች አይደለ? ይሄን ቴክስት ደግሞ እያሳየ ያለው እሱ ነው። የሆነ ቮይስ አሰማ ቅድም፣ ያንም ቮይስ በዚህ ቁጥር ነው የላከችልን ብሎ ተናገር አይደለ? ቮይሱን እያየንህ እዛ ወደ ላይ ወደ ታች እያደረግ ገብተህ ክፈተው አልኩት። እሱን ነገር አጭበርብሮ አልፎታል። አንደኛ እዚህ ጋር ቁጭ ብለን እሱ ጋር ለመነጋገር ሞራሉን መልስ ልንሰጭበት የቻልነው ቴክስቱን ለማረጋገጥ ብቻ እንጂ እንደዚህ አይነት አስነዋሪ ነገር የሚሰራ ሰው ጋር፣ የተረጋገጠ መረጃ ያለው ሰው ጋር ቁጭ ብለን ሀሳብ የምንከፋፈልበት ምንም አይነት ነጥብ የለም። አሁን ልጅቷ እንድትስማማና እንድትታረቅ ሳይሆን እኛ የፈለግነው ነገር ስለ ቴክስቱ ማረጋገጥ ብቻ ነው። ለምን እናንተም ጀለሶች ናችሁ፣ እኔም ከልጅቷ ጎን አለሁ፣ እናንተም ከልጅቷ ጎን ናችሁ፣ ከተበዳይ ጎን ናችሁ። ማድረግ ያለብን ነገር ቆይ እድላዊት ልጨርስ። ማድረግ ያለብን ነገር ምንድን ነው? ቪዲዮ አለው አይደለ? በቪዲዮ እያስፈራራት እንደሆነ ሁላችንም ከልጅቷ ማፍ የሰማነው ከሱ ማፍ ሪከርድ አለ፣ ሁሉም ነገር አለ። ቪዲዮውን የሚያጠፋበት መንገድ ትክክለኛ በተጨባጭነት ይቅርታ እንባባል፣ ወደ ትክክለኛው ነገር ከመጣን ይቅርታ እናባብላቸው ካለ ተጨባጭ ነገር የሚያመጣበት ተያዥነት ያለው፣ ሁለተኛ በዚህ ነገር አስፈራርቶ የማይመለስበትን ነገር ማስያዣ ያንጣልን፣ ይቅርታ አባብለናቸው ነገሩን እንጨርስ። ያ ካልሆነ ሴት ልጅ ነች። ሴት ልጅ እስከሆነ ድረስ እንደዚህ በህብረተ ገላዋ እያስፈራራ ገንዘብ አንጭ አታንጭ ብዙ ነገር እያሰ ይህን እናውቃለን። ሴት እስከሆነ ድረስ አሁንም ሁላችን ማድረግ ያለብን ነገር ይሄን ነገር የሚጠፋበትን እንጂ ዛሬ ላይ ያለው ቴክስት የእሷም አይጠቅመንም የእሱም አይጠቅመንም። እኛ ጋር ደርሷል። እርቃን ገላዋን ያለ ቪዲዮ ይዟል። እሷም ተናግራለች፣ እሱም ተናግሯል። ሙሉ መረጃው አለ። አሁን እዚህ በቴክስት አንጨቃጨቅም። ህሊና ይኑረን። ነገኛ ሴት እህት አለን። ወደ ቪዲዮ እንመለስ። ቴክስቱን አዳምጠን እኛም ደግሞ አዳምጠን እሺ፣ እሷ ሴት ስለሆነች ብቻ እሱን ደምድሜበት እሱ ላይ ፈርጄበት እንትናሉ እግዚአብሔርም እኔ ይቅር አይለኝም። እሱ ላይ አንዴ ቤቢሾ እሷስ ዝም በላ ረባ እሷስ ቪዲዮ የያዘችው ምንድን ነው? ይህን ታውቃለህ ግን ጆከር ለጥፋ ሳደብ ታውቃለህ ግን አንዴ ላውራ አንተ ምን አንዴ ላውራ አሳልፍህም አንተ ጆከር አንድ ነገር ልንገር። እሱም ባለጌ ብለህ እሷን ጥሩ ናት ካልክ እኔ ሴት ነኝ አይደለ? በእሷ ሴት ናት ተብሎ እንትን እርቃነ ገለዋን ለእሱ ያሳየችው እሷን አጥፋተኛ እኮ ልክ እሱን እንደ ባለጌ ሁለቱም በብልግና ደረጃ እልኛሉ ባለጌዎች ናቸው። እንደማመጥና ይሄንን ካነሳ እሱ ብቻ ባለጌ አትበለው፣ እሷም ጥፍራም ባለጌ። ሳይዳኒዝም እዚህ ጋር ሳይዳኒዝም። እድላዊ ሴት ልጅ ነሽ። በፍቅር ቀረ በሰላማዊ ጊዜ እኔና አንቺ እኮ በፍቅርም ሳይሆን ሚስጥር እናወራለን፣ የተለያዩ ነገር እናወራለን በፍቅርም ሳንገናኝ። ወደ ጸብ ቦታ ከገባሽ ግን ያንን ነገር ልታዞር ከፈለሽ ሪከርድ አድርገሽ ካያሹ ነገሮች ይዞራሉ። በፍቅር ቀርበዋል። በፍቅር ጊዜ የሚፈልገውን ለፍቅር የሚሰጠው ዋጋ ከፍላለታለች። እዚህ ጋር ደግሞ አንድ ነገር ልበለ ጆከር፣ ባለጌ ናት የምንለው ባለጌ ናት አይደለም።
ግን የእሷ ተለይቶ እሷ ሽፋን የሚሰጣት ማን ሳይሆን እያስፈራራት ነው። እድላዊ ሳይድ ይዘሽ እንድትከራከር ያለ ጆከር፣ እኛንም ሰማን፣ እኛንም ሰማን ጆከር። እሷስ የእሱን ሪከርድ አድርጋ ለሰዎች ለምን ላከች? ለማን የላከችው? ይህንን ብቻ ይህንን አፒ ዝም በል፣ አፒ ዝም በል፣ አፒ ጸጥ በል፣ ጸጥ በል። በጣም አንሺ ኮሜንት አትቀመጡ፣ አውቄ ነው የምዘጋው። ወይ ታባሩ እየተቆራረጠ ይገርመኛል። ትናገር ትናገር፣ አንድ ጊዜ ሪከርድ አለኝ ያለው ሰው ይውጣና ያሳየሽ። እኔ ሪከርድ የለኝም ቢኖረኝ እናንተ ጋር ሚዲያ ላይ መጥቼ አልከራከርም። ለሽም አይደለም አዳምጪ፣ እኔ ሪከርድ የለኝም። ሂዊ ጓደኛሽ ናት አይደል? ሂዊ ድሮ ውጭና አዳምጪ፣ ሂዊን ውረጅና አልኩሽ እኮ ውረጅና ሂዊ ሪከርዱ ሰምጪው። ጓደኛሽ ናት አይደለም ወይ? ጓደኛሽ ናት ምናምን ሳይሆን እኔ አዳምጪኝ፣ እኔን ያስፈራራኝ የነበረው ዳልቻ ይሰድብሻል። አዳምጪኝ መጀመሪያ አዳምጪኝ፣ ነገሩ አዳምጪው። ድላዊት ሚዩት አድርጊ። አዳምጪ፣ እኔን ያስፈራራኝ የነበረው ዳልቻን ሳላቀው፣ ፍቅርን ሳላቃት፣ ሂዊን ሳላቃት፣ ኦኬ ጆከርንም እኔ ሰርች አድርጌ ነው ጆከርን የሚያገኘው። ፊቱ ላይ ነው እየነገርኩሽ አለሁት። እኔ ሚድ ኢቨን ዮኒ ማኛ የእኔ ፎሎወር ነው። እኔ ነኝ እዚህ ጋር አስቀምጬ ፎሎ ያስደረግኩት በ280K እያለ ነው ሴቶችን የሚያስፈራራ። ሲቀጥል ደግሞ 200 ሺህ ብር ላለው እኔ አይደለሁም 200 ሺህ ብር። አሁንም ልነግርሽ እችላለሁ፣ ፍቅር የምትባል ልጅ አሁን ስለ ብሩ የለምናወራው። እሷ እየደበላለቀችው ነው። አትደበላለቅ። ከኔ ቀለማር አትሩጥ፣ አትሩጥ። እየተናገር ባለሁት እሱ መረጃ ይለየም። አዳምጪ፣ ለምንድን ነው አስተካክላታለሁ። እድላዊት፣ አሁን ስለ ቪዲዮ ብቻ ተናገሪ። ሂዊ ጋር መረጃ አለ መረጃ አለሽ የለሽም? ይዘሽበታል ያላችሁ ይህን አጭር መልስ መልሽ። አላስኩም አላስኩም። ቪዲዮ ቢዝ እዚህ ላይ ሚዲያ ላይ ወጥቼ ከእናንተ ጋር ልነጋገር የምትገምተው ነገር ሚውት አድርጊ በቃ የለሽ። እድላዊት ምንድን ነው የምትይው? እድላዊት ምንድን ነው የምትይው? ጆከር፣ አንድ ጥያቄ ልጠይቅ፣ አንድ ነገር ልንገርህ። እኛ ሀፒን ስንሰድበው ነበር። ለምን ሰደባችሁት ካልከን አንተ ጋር ከመድረሷ በፊት እነ ፍቅር ጋር እነ ሂዊ ጋር ሂዳ እንዲህ በድሎኛል፣ እንዲህ አድርጊያለሁ፣ ግን እኔም ቪዲዮ ይዣለሁ ስደቡልኝ ብላለች። ማነው ቪዲዮ አሁን ላይ መታ ልሸምጥጥሽ ብትለኝ ላዳምጣታል። ዝም በይ። ከእሱ አፍ ነው የሰማሽው? ቪዲዮ አለኝ ለሰው ልካለታለች። ለማን የላከችው ይህም ቪዲዮ? እሱም ብቻ ንገርኝ። እድላዊት ምንም ሳይዳን ይዝም እዚህ ጋር ያው እነ ሂዊ እኮ አሁን ይከራከሩልኛል ብላ ሂዊ ከታች እየጻፈች ነው። የለኝም እያለች ነው ልጅቷን ባፏ የለኝም እያለች ነው። ትክክለኛ ያስቀመጠችው ቪዲዮ ለሰው አድርሰው ከሆነ ታውጣው። በቃ ከልጅቷ አፍ የሰማችበት ሪከርድ ካለ እኔ ለያዛት ልጁ ያስፈራራች ነው አይደለ? ብር ላኪ ብሏታላ። የላከች ነው አይደለ? ለምን አምጥታ አታሳይም ሪሲቱ? ይሄ ብቻ ብሩን ሪሲቱን እኔ ጋና ያለ እሱን እሷ ጥያቄ ውስጥ አታስገቡት። ለምንድን ነው የማንጠይቀው? ልጁን እኮ እኔ አሁን የምጠይቅሽን ነገር ይኸውልሽ፣ እድልዬ ምን አለ መሰለሽ በአፏ ወጣ ኑኑ ወጣ፣ ይሄ እኔ ቪዲዮ አድርጌዋለሁ ቪዲዮ አለኝ የምትልበት ድምፅ አለሽ? ይህንን ነው የምንፈልገው። እንደሱ እኮ በወሬ በወሬ እንጂ እዚህ ላይ የተቀመጥነው ጆከር፣ አንድ ጥያቄ ልጠይቀህ። በወሬ በወሬ እንጂ እዚህ የተቀመጥነው እሷንም እኮ ሀፒ ያለው ነገር አንድም ነገር አላሳየችም። የእሱን እኔ በድምፅ ላሰማሽ ይችላለሁ። ደግሞ ደስ ይለናል። ቪዲዮ ወዳለሁ ቪዲዮ እንዳለው እኮ አልካደም እኮ ልጁ ሀፒ እኮ ቪዲዮ የለኝም አላት። እሷ ደግሞ አለቀቀችበትም። እውነትን እኔ እውነት ለማንም እዚህ ጋር እገዛ ከአንዱ ጎኖኝ ይሄኛውን ልጁን ልወጋው አልችልም። የተደረገውን ነገር እንድንስማማ ነው። ዛሬ ነው መቶኛ ጋር ያወራው ሀፒን እኮ በሰው ስንሰድበው። እድል ለሱ እየደገፍሽ ነው ማለት አይደለም። እኔ እያልኩሽ ያለሁት ነገር ማረጋገጫ ያለውን ነገር ከሰው አፍ ብቻ ነው እሷም አላት እሱም አላት የሚባለውን የሰማ ነው እንጂ ትክክለኛ ከሰው አፍ የወጣ ነገር የሰማ ነው። ሂዊ ብላለች እያላችሁ ነው። ሂዊ ደግሞ የላትም እያለች ነው። ምናልባት ለስድብ የምንጠቀመውን ነገር እናውቃለን፣ ለማስፈራሪያ የምንጠቀመውን ነገር ለልጅቷ ብላ ያደረገችው ነገር ሊሆን ይችላል እንጂ ሂዊ ይሄ ነገር ካላት እሷም ወጥታ አትናገርም። እሱም እኮ ወንድ ልጅ ነው፣ ሚዲያ ላይ እንዲወጣበት አይፈልግም። ፍርዱን እኩል አድርገን ነው የምንፈርደው። ልጅ መርገጥ የለብንም ገብቶሃል? ወንድ ልጅ ነው ሁሉ ነገር፣ የሆነ ነገር ሲፈጠር ወንድ ልጅ ነው ጥፋት ያለበት ማለት የለብንም። እኛ ሴቶች ነገ እሷን ደግፈን እዚህ ላይ ከቆምን ሌላ ብዙ ኑኖችን እናፈራለን ቲክቶክ ላይ።
ምክንያቱም ሽፋን ተሰጥቷታል ዛሬ ነገ ሂዳ ሌላውም እየበረገደች እየመጣች ወንዱ ማሰደብ ይለም ወጥ ነገር ወጥ ነገር ልጅቷ ፊት ወጥ ነገር እንደዚህ አይነት ነገር ስንነጋገር አምሶ ያልችልም ታይ በርግዲያ ምናምን የሚባለውን አንቺ ሴት ልጅ ነሽ ለፊው ኑኑ እንዳትናገር የሚውታል እሺ የኑኑ ድምጽ ላሰማችሁ ወይ ሰርች አጥቷል ቪዲዮ አለኝ ብለሽ ነው ቪዲዮ አለኝ ያንተ ብላ ልካለች አላከች የሚሉን የሷን ላሰማችሁ የራሷን ድምጽ የሷን ድምጽ መንገድ የምታጠፋበትን እጅን በራስ ግዜ ማረጋገጫ ይዘህልን መተ ቪዲዮውን ታጠፋልናል አታጠፋልን እንደ ህዝብ ምን ጠይቀናል አሁን በሱ ነው ይኸውልህ አፒ ይኸውልህ አሁን ሌላ ቴክኒክ አፒ አፒ እኔ ጋር ምንም አይደለም የለም አለቀ ሰማው ግን ቪዲዮ አለኝ ብላ ሂዊ ቤት ላይ ተናግራ ራሷ ማለት ነው እኔ ነበርኩኝ አንድ ጊዜ ቪዲዮ ካለ እኔ በልጅቷ በኩል የሱን አንድ ነገር እንደማታደርገው እኔ ራሴ ታያዥነት ገንዘብ እንኳን አስተዳደር የፈለጋችሁትን ገንዘብ አስተዳደር ኦኬ ሲያዳምጠኝ አዳምጠኛ እኔ ማርያም ነገረኛ ከስልክ ላይ እድሜ ልኳን ይሄ የሚያሰቃይ ልጨርስ እድሜ ልኳን የሚያሰቃይ ነገር ስለሆነ ትዳርም ቢዝ የሚያፋርስ ነገር ስለሆነ ይሄ የህይወት ጉዳይ ስለሆነ አንተ ማስያዣ ታመጣልናለህ ወይ እሱን ነገር እንድማታደርገው ጆከር ኦኬ ጆከር እኔ ማለት ወይ ልጨርሳብን አንዴ ታዳምጠኛ ወደ መፍትሄው ነው ትዳር የሚያፋታ ነገር ይኸውልህ ምንም ነገር ሳትቀጣ አታውራ ጆከር ትዳር የሚያፋታ ከሆነ ካልከኝ ትዳር ያላት ነው የኔ ጓደኛ የነበረችው ማለት ነው ይሄን ለምን አትናገርም እስቲ አሁን አይው አይደል ከበር ያለክ ነው ትዳር ያለክ ነው አንድ ነገር ልንገር ዛሬ ላይ ትዳር የላትም ማለት ይቺ ልጅ ነገ ትዳር አይኖራትም ማለት አይደለም አንተ ሜሰራ እውነት ለማውራት ነገ እሷም ትዳር ይኖራታል ልጅ ይኖራታል ይሄ ነገር ልክ ነው አሳቤ ልጨርስና በዛ ላይ ተከትሉበታላችሁ ሁላችንም እኛ ሳይድ አንይዘን እኔ አንደኛ ነገር ማጣልቃ ትግቡብን እኔ ለሷ ሽፋ ማድረጌ ወይም ከፍላኝ በሌላ ነገር አይደለም ሴትስ ከሆነ ድረስ እያረጋገጥና ያለነው ሁሉን ነገር አሁን ይሄን ቴክስት ጻፍ ነው አልጻፍ ነው የሚባለውን ነገር እንትወውና ቪዲዮ አለው አይደለ ቪዲዮ እሷ ቪዲዮ ካላት እኔ ገንዘብ አስይዛለሁ በቃ ተያዥነት የፈልጋችሁትን ነገር አስይዛለሁ እቺ ልጅ በህይወቷ ምንም እንደማታደርግ በቃ አራት ነጥብ እዚህ ጋር የሷን ኦኬ ሰማኝ ኦኬ እኔ ደሞ ቪዲዮ እንዲጠፋ ደሞ ምክንያት ላምጣለሁ ልጨርስ እሺ ይሄ ቪዲዮ እንዲያጠፋው እኮ ላምጣለሁ ልጨርስልህ እሺ ልጨርስ አብነት ወንድሜ ጨርስ ተቀጥላለህ የሷ አሁን ትዳር ለተባለው ነገር ነገ ህይወት ይዛለች ምድር ላይ ያለች ቤተሰቦች አላት እየጮህንበት ያለነው እየተነጋገርን ያለንበትም ቪዲዮውን እለቃለሁ ስላለ ነው አይደለ ይሄ ነገር ስልኩ ላይ አለ ይሄ ቪዲዮ መጥቶ ነገም ከነገ ወዲያም እቺሊ ወደ ትዳር ውስጥ ወደ ፍቅር ውስጥ ስገባ ይሄም ቪዲዮ ለዛ ሰው ቢደርስለት ለሷ ህይወት እንቅፋት ነው ምንጊዜ የሚለሷ ህይወት እንቅፋት ነው ይሄ ነገር ለሷ ልጅ ስለዚህ ይሄም ቪዲዮ ድሌት ወይም ማጥፋቱ ምንም ትርጉም የለውም ከስልኩ ላይ ሌላ ቦታ ላይ ሊያስቀምጠው ይችላል በህይወቷ ውስጥ ጣልቃ እንዳይገባ ሁለተኛችን ነገር እንዳይደግማትም እንዳያደርጋትም ከቤተሰቦቹ ጋር የተያያዘ ይሄን ነገር ቢያደርግ ሌላ ነገር እንደሚከተልበትም ሆነ ትክክለኛ ማስያዣ ያንጣልን አጥቷል በሚል ነገር አንስማማም ይሄ ነው በቃ አሁንኛ ማለት ምን ፈልገው ከዛም በኋላ በይቅርታ እናለያያቸው ጆከር አሁን ሃፒ ቪዲዮን ያጥፋ ነው የምትለው እሷ ጋም ደግሞ የሱ ቪዲዮ ካለ እሷም የምታጠፋበትን በምን እርግጠኛ ሊሆን ይችላል ይሄ ልጅ በምን እርግጠኛ እኔ ራሴን አሳልፈ ሰጠዋችሁ ገንዘብ ኖ በዚህ አይደለም ሃፒ በዚህ አይደለም ጆከር አንተ ብር እንድታዝም ምናምን አይደለም እኛ የምንፈልገው በፈለጋችሁ መንገድ በልጅ ካላፈናው ስለያለው ይበቃ ሃፒ ይወል እሷም እሱ ሃይማኖት አላቸው መጽሐፍ ቅዱስ ፊልም በጭራሽ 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 ቪዲዮ ሲያደርግ መጽሐፍ ቅዱስ እንዳትሄድ አብነት ወንድሜ አብነት እኔ ለበለው ታጅደኝ ይላል ነገ ከሆነ ጉዳይ ግን እንደዛ ነገር ሲመጣ ይሸመጣል መጽሐፍ ቅዱስ አልሸመጠተም እኔ ማልሸመጠተበትን ልጅቷ ቪዲዮ የለኝም ብላለች ብዙ ሰው ሊያዝላት ይችላል ይችላል በቃ ይላት ምሽኒ እኮ አላት አይደለም እኮ ምለው ያለ ነው ጆከር የራሷን ተላሰማኛል ታይ ውድ ላይ ታውን ስለ ሪከርድ ምናምን ታይ ወዷን ነው አይደለም እያለ ነው የላትም ብላ ትከራከረ እኮ ያዘው ሪከርዱን የላትም ይሄ ነው ማልኳችሁ እኮ ልጅቷ ምንም አታደርግም የሷን ግን የሚጠፋበት መንገድ ያዙ ምንም የምታመጣው ውድ አንድ ነገር ይላል አዳምጥኝ ቃጥልሽ አሁን ጆከር አዳምጥኝ እኔ ብር ስላላስ ከዚህ ጋር ብር ስላላስ ካልል ሁለቱም ሃይማኖት አላችሁ እዚህ ጋር
እሺ ሁለቱ ማይማኑት ካላችሁ ባካችሁ ታብታብ አድርጉስ እሺ ወስቶ ክላዘ ሁለቱ ማይማኑት ካላችሁ እዚህ ጭጋ ማለት ነው መጽሐፍ ቅዱስ መጽሐፍ ቅዱስ አምጥተው ሁለቱም እሱም ቪዲዮ ላጠፋለት ካሁን በኋላ ይደረሰችበት ላልደርስባት ይቅርት በልኝ ይቅር ይበል እሷም እዚህ ጭጋ ካሁን በኋላ ስለሱ ላላውራ የሱንም ነገር ካሁን በኋላ ምንም ነገር ላላውጣ የሱ ነገር እኔ ጋር ካለ ልደልት ብላ ይቅር ተባብለው ይውጡ እሺ በቃ እዚህ አብነት ሚውት አርጊ ሚውት አርጊ ሚውት አርጊ ሚውት አርጊ ቆይ አብነት አንተ ይሄ ልጅ በሃይማኖቱ እንደሚያምንና ታያጅነት ተወስዳለህ ነገ ተመልሶ በዚህ ምሎ ነገ ሌላ ነገር ይዞ ቢመጣ ለሌላ ሰው ይሄንን ነገር ልኮ ቢያስጎዳ ታያጅነቱን ተወስዳለህ ይወስዳል ጆከር እኔ አንተ ወስዳለሁ ጆከር እኔ ደግሞ አንድ አንተን ደግሞ አንድ ነገር ልንገር እኔ አንተን ኬት አቀሃለሁ እኔ አንተን ኬት አቀሃለሁ ፎቶህን አላውቀውም እኔን አላውቀውም እሱን እኔ የምታውቅበትን የምታውቀውን ሰው አሶክዬ ላመጣልህ እችላለሁ በህግም ሆነ ባለህበት ማገር የምትፈርምበትን ነገር ሰጣለሁ አሜሪካን ያወራ የምትፈጥሩት ነገር የለም እውነታው ያለው እነሱ ጋር ነው ይቅር ማባባል ካለ ባቸው ራሳቸው ይባባሉ ጆከር ከኔ እንትን በላይ መጽሐፍ ቅዱስ ነው ከኔ እንትን በላይ ሃይማኖት እዚህ ላይ ቆይ ጆከርም ድላዊትም አንድ ለንገር ልገራችሁ ትክክለኛ ሰው ቢኖር ይሄ ትክክለኛ ሰው ቢሆን በጻድቃኔ ማርያም እየማለ የኔን ቪዲዮ አይዝም በእምነት የምትሄድ ከሆነ እኔ የፈለግከውን ታቦት ልምልልህ እችላለሁ ጌታዬን ስለምፈራ አላረገው እሱ ፈሪ ራስሽ እኮ ነሽ ቪዲዮ የከፈትሽለት ምንድን ነው የምትይው አንቺ አታፍሪም እንዴ አንቺ ድላይ ተይናክሽደሞእያስማማናሌላጸባታንጨምንድምትአንጀምጭኝ እኔ እኮ እየማልኩ አይደለም ያልኩሽ ጻድቃኔ ማርያም እያለ የሚምለው እሱ ነው ሲጀምር በትልቁም በትንሹም ጻድቃኔ ማርያም አትጠራም እሱ ጻድቃኔ ማርያም እያለ ቪዲዮ አለ ቪዲዮ ሪከርድ የሚያደርግሽ ከሆነ ምንድነው ትርጉሙ መማሉ ለምን ትላንት ምናልባት የደረሰበትን ውስጥ ላይ የመጡትንም ሰው የተለልቅ ሰዎች ናቸው ጉዳዩ በትክክለኛ መንገድ ይሄደ ስለአለ እሱም ላይ ጉዳት እንዲደርስ አንፈልግም የሰው ልጅ ፈታሃዊ ሰው ከሆነ ቅንጭላቱ እንዲሰም ያስብ ከሆነ ይሄ መሐላ ምናምን ለምትሉት ነገር ልጁ ትላንት መጥቶ የተናገረውን ታቃላችሁ እናንተ እምነቱን የምትወስዱበት ከሆነ ኦኬ እዚው ሚዲያ ላይ ነው የተነሳው ይሄ ነገር እሱም የሆነ መጥፎ ነገር እንዲደርስበት አንፈልግም እሷም ላይ መጥፎ ነገር እንዲደርስባት አንፈልግም ተስማምተው በሰላማዊ መንገድ እንዲለያዩልን እንፈልገው በቃ ሁለተኛው ነገር አሁን ቆይ አብነት ይሄንን ጉዳይ ይዘውታል አይደለ ምድር ድረስ ተይዟል ትክክለኛ አሁን ሌላ ነገር ሲገኝበት ነው አሁን ቀጥ ብሎ በሰላማዊ መንገድ መጥቶ ይወራ ያለው ትላንት ማናታችሁን ልብድ ያላችሁ ብሎን እስከ ማታ ድረስ እስከ ለሊት ድረስ ተሰዳድበናል በሱ ቤት ድረስ ትድባችንን አቆመን ሳደብኩ ነው ሰደብኩ ይሄንን አጥፋ አጥፋ ዝምበል እንዴ አሁን ጆከር ያለው ጆከር አሁን ስለሙ ምናምን ይወል አሁን ስለሙ ምናምን ረስተን ወደ እርቁ ነው እሷና እሱ ምንድነው የምትፈልጊው አንቺ ለሱ ነገር እሱ ምንድነው የሚፈልገው አንቺ እንገርሽ ከዛ ላትደራረሱ እዚሁ ታማምላችሁ ልጠይቅ አዳምጠኝ እኔ ምንም ቪዲዮ የለኝም ትልልቅ ሰዎች ይዘውታል ደህንነቶች ይዘውታል ደህንነቶች ፊት ያጥፋ ደህንነቶች ይግቡ ደህንነቶች ይዘውታል ኬዙን ቅድም እንዳለ ትልልቅ ደህንነቶች ኬዙን ይዘውታል የአዲስ አበባ ፖሊስ ኮሚሽን ኬዙን ይዞታል የባንክ እንትኑንም አውጥተዋል ከባንክ ኦፍ አሜሪካ አውጥተዋል አዳምጠኝ ከባንክ ኦፍ አሜሪካ ሪሲቱን አውጥተዋል የተላላኩበትንም ልክ የላቸው ሪሲቱን አውጥተዋል የቴሌፎን ሪከርድም አላቸው እነሱ እዚህ ጋር የመጣው አሁን እኔ ተስማምቼ ያኛውን ነገር እንድንዳው ነው ስለዚህ መስማማት አለብን መጽሐፍ ቅዱስ ባልከው ሳይሆን ደህንነቶች ይሄዱ ፍተሻ ደህንነቶች ይሄዱ አንድ ነገር እንደሞ አንድ ነገር